ሰላም ሰላም፣ እንኳን ወደ ኤርሚ ዘኢትዮጵያ ዩቲዩብ ቻናል በሰላም መጣችሁ። ዛሬ የምንመለከተው አእምሯችን ምን ያህል ድንቅ እንደሆነ ታውቃላችሁ። ዛሬ 9 ነጥቦች ስለ አእምሮ እነግራችኋለሁ። አብራችሁኝ ሁኑ። አዳዲስ ለሆናችሁ ሰዎች ኤርሚ ዘኢትዮጵያ ዩቲዩብ ቻናልን ሰብስክራይብ፣ እንዲሁም የደውሉ ምልክት በመጫን የኤርሚ ዘኢትዮጵያ ዩቲዩብ ቻናል ቤተሰብ መሆን ትችላላችሁ። አብረን ነው እንኳን በሰላም መጣችሁ። አእምሯችን ላይ ያሉ ገራሚ ነጥቦችን ነግራችኋለሁ። አንደኛው አእምሯችን የእውነተኛ ክስተትንና በሀሳባችን ወይ ደግሞ በአይናችን ያየነውን ነገር መለየት አይችልም። ይህ ማለት አእምሯችን በእውነተኛውና ወይ ደግሞ በሀሳብ ወይ ደግሞ በፊልም ያየነውን ነገር ሁለት መሆኑን ለይቶ ማስቀመጥ አይችልም። ለዛ ነው በሁለቱም በኩል ስሜታችን የሚያስፈራ ከሆነ የሚያስፈራን፣ የሚያስደስት ከሆነ የምንደሰተው። ሁለቱን ለይቶ ማስቀመጥ አይችልም። ሪአክሽን ብቻ ነው የሚልከው። ለዛ የሚያስፈልገውን ስሜት እንዲሰማን ነው እንጂ የሚያደርገው ሁለቱ ልዩነታቸውን አያውቅም አእምሯችን። አንድ ገራሚ ነው። ትሪክ ይመስላል ግን ገራሚ ነው። በሁለተኛ ደረጃ አእምሯችን አውቶማቲክ ነው የሚሰራው። ትላንትና ከትላንት ወዲያ በዚህ ጊዜያቶች ባለፉት ጊዜያቶች የሰራናቸውን ነገሮች ለመቀየር ዛሬ ካልጀመርን ወይ ደግሞ ለማስተካከል ዛሬ ካልጀመርን አእምሯችን በአውቶፓይለት ነው የሚሄደው። ትላንትና የተሳሳቱ ነገሮችን እየሰራን መተን ዛሬ ይሄ መታረም አለበት ብለን አስበን ያንን ለማስተካከል የማንሄድ ዛሬ ከሆነ የምንተወው ከሆነ አእምሯችን አውቶፓይለት ነው። የትላንትናው ስህተታችንን አውቶፓይለት አድርጎ ቀጥታ ዝም ብሎ ነው የሚሄደው ማለት ነው። የትላንትና ስህተታችንን እየደጋገምን እንድንሄድ የሚያደርግ። ስለዚህ ረጋ ብሎ ነገሮችን የባለፉ ስህተቶችን አሁን መማሪያ አድርጎ መነሳት ከቻለን አእምሯችን እንደዛ መነሳት ይችላል። ነገር ግን ምንም ካላደረግን አእምሯችን በአውቶፓይለት ነው የሚሰራው። አውቶማቲካሊ ነው ዝም ብሎ የሚሰራው። የትላንትናውን ነው የሚያስቀር። ስለዚህ ትላንትናችን የተስተካከለ ካልሆነ ዛሬ ለነጋችን መልካም ነገር እንስራበት ወይ ደግሞ የተስተካከለ ፋውንዴሽን መነሻ እንዲኖረን እናደርግ ማለት ነው። በሶስተኛ ደረጃ በአእምሯችን የምናብሰለስለው ነው በአይናችን የምናየው። ይህ ማለት ለምሳሌ አንድ ልብስ ወይ ደግሞ ጫማ ወይ ደግሞ መኪና የምትፈልጉትን ነገር በልባችሁ ውስጥ አብሰልስላችሁ ውጭ ስትወጡ ወትሮ ከምታዩት በላይ ያንን ነገር ታዩታላችሁ። ይህ ማለት በውስጣችሁ ያለው ነገር ነው በውጭ ተገልጾ የምታዩት ማለት ነው። ይሄን ለመግዛት ፈልጋለሁ ብላችሁ ባሰባችሁ ሰዓት ብዙ ነው የምታዩት ስለዛ ነገር። ስለዚህ ሰው በውስጡ ባብሰለሰለው ነገር ነው የእውነታውን ህይወት ለመኖር የሚችለው ማለት ነው። በአራተኛ ደረጃ አእምሯችን ልምምድ ይፈልጋል። አእምሯችን ኤክሰርሳይዝ እንድናደርግ ይፈልጋል፣ እንድናስተምረው ይፈልጋል። ማስታወሻ እንድንይዝለት እና ያን ማስታወሻ ደጋግመን ለአእምሯችን ማለት እንድናጠና እንድናቅ ያስፈልጋል። ልክ ጡንቻ ትልቅ ለማድረግ ስፖርት ሰርተን ትልቅ አድርገን የተሻለ ቅርጽ እንዲኖረን ለማድረግ እንደምንጥረው ሁሉ አእምሯችንም የመማር ልምምዱን ካላደረገ በስተቀር አእምሯችን መጠንከር እና መበልጸግ አይችልም። ስለዚህ አእምሮ ለማበልጸግ ልምምድ ያስፈልጋል፣ መማር ያስፈልጋል፣ የተመጣጠኑ ምግቦችን ማግኘት ይፈልጋል። እውነት ነው። ስለዚህ የተለያዩ ነገሮችን በማንበብ በማወቅ በማየት አእምሯችንን የጠነከረ እና የበለጸገ ወደምንፈልገው መንገድ እንዲመራን የምንፈልገውን እንድናቅ ማገዝ መቻል አለብን። አእምሯችን የተሻለ እና ጠንካራ እንዲሆን ማለት ነው። በአምስተኛ ደረጃ አእምሮ እረፍት የሚባል ነገር የለው። አእምሮ ምንም ሰዓት አያርፍም። በህይወት ዘመናችን 1/3ኛውን በእንቅልፍ ነው የምናሳልፈው። የህይወት ዘመናችንን 1/3ኛ በእንቅልፍ ነው የምናሳልፈው። ነገር ግን በእንቅልፋችን ሰዓት እንኳን ቢሆን አእምሯችን እጅግ በጣም ነው የሚሰራው። እረፍት የሚባል አያውቅም። በስድስተኛ ደረጃ አእምሯችን እረፍት ባያውቅም ብዙ ጫናዎችን ለመቀነስ ኤክሰርሳይዝ ብናረግ፣ ሳይክል ብነዳ፣ እንዲሁም ንፋስ ያለበት ቦታ ሄደን ንፋስ ብንቀበል እጅግ በጣም ለአእምሯችን ዘና የሚያደርግ ነገር ነው። ከጓደኞች ጋር ከቤተሰቦች ጋር ቁጭ ብሎ መወያየት ማውራት እጅግ በጣም ለአእምሯችን ጥሩ ነው። ሪላክስ እንድናረግ ያረገ ነው። በሰባተኛ ደረጃ አላስፈላጊ ነገሮችን
ለአይምሮአችን እንዲረሳ ለማድረግ የምንፈልግ ከሆነ ያን መርሳት የምንፈልገውን ነገር ደጋግመን ላለማሰብና ላለማብሰልሰል መሞከር መቻል አለብን። ነገር ግን አንድን ነገር ደጋግመን የምናስበው ከሆነ ኢሞሽኑ ወይ ደግሞ ስሜታችን ከነገሩ ጋር ሲቃጠል ለዘላለም ፕሪንት ሆኖ ነው የሚቀረው። በስምንት አይምሮአችን ምንም አይሰማው። ይህ ማለት ለምሳሌ እጃችንን የሚወጋን እሳት ነገር ቢነካን ወደ ላይ እናነሳዋለን። ይህ ማለት ከዚህ ተቀባይ አይምሮ ላይ ሄዶ መልእክተኛ መጥቶ አንሳ የሚል መልእክት ሲመጣ ነው የምናነሳው ከአይምሮአችን ትእዛዝ ማለት ነው። ይሄ መልእክተኛ አለው ተቀባይም አለው ማለት ነው። እያንዳንዱ የሰውነታችን አካል ከአይምሮ አይምሮ በዙሪያው ያሉት ደም ስሮችና እንዲሁም ነርቮችን አይደለም። አይምሮ በራሱ አይምሮን ብትነኩት ምንም አይነት መልስ አይሰጥም። ምክንያቱም መልእክቱን የሚቀበልለት የለም። ለሌሎች መልእክት ተቀብሎ ትእዛዝ የሚሰጥ ነው። ለራሱ ግን ቢነካ ምንም አይነት ምልክት አይሰጥም። ገራሚ ነገር ነው። ዘጠነኛ እጅግ ምርጡ አይምሮን በማንኛውም ዳይሬክሽን መቀየር ይቻላል። አይምሮን የባለፉትን ነገሮች ትቶ ዛሬ ጥሩ መደላድል ሰርቶ የተሻለ መንገድ ወደምንፈልግበት አቅጣጫ መሆን ወደምንፈልገው መሄድ ያስችለናል። አይምሮ በጣም ከልዩ ባህሪው አንዱ አዲስ ነገር ስንጀምር አዲስ የኑሮ የነርቭ ስርዓት ይዘረጋል። ይህ ማለት አዲስ ነገራችንን ወደ ሌላ ወደ በለጸገ ወደ ጥሩ ወደምንፈልገው ጎል እንድንሄድ አዲስ መንገድ ይዘረጋል ማለት ነው። ያንን መንገድ ተጠቅመን የምንፈልግበት ቦታ መድረስ እንችላለን። የአይምሮ ምርጡ ነገር በማንኛውም ጊዜ በማንኛውም እድሜ በማንኛውም ሰዓት የኛ ኮሚትመንት ካለበት የኛ የዓላማ ጽናት ካለበት ውስጡ የምንፈልግበት ደረጃ እንድንደርስ እንችላለን። በምንኛውም ሁኔታ ማለት እጅግ በጣም ጠቃሚ እንደሆነ ተስፋዬ ነው። ቪዲዮን ከወደዳችሁት ላይክ እንድታረጉ እንዲሁም ለጓደኞቻችሁ ሼር እንድታረጉ ጋብዝኳችሁ። በሌላ ቪዲዮ እስካገኛችሁ ሰላም ከእናንተ ጋር ይሁን። ሰላም።